እዚህ ቪዲዮ ላይ የምናየው ስፒድ ኦፍ ሳውንድ ኢን ቫሪየስ ሰብስታንስስ ይለናል። ያ ማለት ድምጽ በተለያዩ ንጥረ ነገሮች ውስጥ ያለው ፍጥነት ምን ይመስላል የሚለውን የምናይበት ቪዲዮ ነው የሚሆነው። ስለዚህ በእያንዳንዱ ማቴሪያል ያ ማለት በሶሊድ በሊኩዊድ በጋዝ ወይም ደግሞ በጠጣር በፈሳሽና በአየር በሚተላለፍበት ጊዜ ምን አይነት ፍጥነት ሊኖረው ይችላል የሚለውን ነገር የምናይበት ቪዲዮ ይሆናል ማለት ነው። ስለዚህ እንደሚታወቀው ድምጽ በተለያዩ ንጥረ ነገሮች ሲያልፍ የራሱ የሆነ ፍጥነት ይኖረዋል። ያ ማለት ድምጹ ከተፈጠረበት ቦታ ጀምሮ ድምጹን እስከሚሰማው አካል ድረስ ለመጓዝ የተለያየ ጊዜ ይወስድበታል ማለት ነው። ስለዚህ እነዚህ የሚወስድበት ጊዜ ስለዚህ በየማቴሪያሎቹ ምን ይመስላል ወይም ደግሞ በየንጥረ ነገሮቹ ውስጥ ምን ይመስላል የሚለው ነገር በደንብ እናይበት ይሆናል ማለት ነው። እዚህ ጋር እንደሚለም እንደሚለው the speed of sound in liquid and solid is not affected significantly by the change in temperature ይላል። so እዚህ ጋር ያለን ያለው ነገር ምንድነው? እንደሚታወቀው አየር ላይ ወይም ደግሞ ጋዝ ላይ ድምጽ በሚተላለፍበት ጊዜ በቴምፕሬቸሩ በጣም አፌክት ይደረጋል። ያ ማለት የአየሩ ሙቀት እየጨመረ በሄደ ቁጥር የሚጓዝበት ፍጥነትም በጣም እየጨመረ ይሄዳል ማለት ነው። ነገር ግን በሶሊድ ወይም በጠጣርና በሊኩዊድ ወይም በፈሳሽ አካላቶች ጋር በሚሄድበት ጊዜ ግን በቴምፕሬቸሩ ብዙም አፌክት አይደረግም ወይም ደግሞ ብዙ ተጽዕኖ አይደርስበትም። ቴምፕሬቸራቸው እየጨመረ ቢሄድም ፍጥነቱ ብዙም ለውጥ አይፈጥርም ነው ያለን ያለው። ስለዚህ ፍጥነት ለውጥ የሚፈጥረው በአየር በሚጓዝበት ብቻ ነው ያለን ያለው ማለት ነው። ስለዚህ ነገር ግን በሶሊድ እና በሊኩዊድ ወይም ደግሞ እንዳጠቃላይ በሶስቱ ሰብስታንስስ ኤርን ጨምሮ በእነሱ ግን በምን አፌክትድ ይደረጋል ይላል? በት አፌክትድ ባይ देयर ቦዲ ስትራክቸር ነው የሚለው። ሶ በደንብ ካያችሁት የድምጹ ፍጥነት አፌክት የሚደረገው ወይም ደግሞ ተጽዕኖ የሚደርስበት በቦዲ ስትራክቸራቸው አይነት ነው። ያ ማለት ከአንድ ማቴሪያል ከሌላኛ ማቴሪያል ለምሳሌ በእንጨትና በብረት የሚተላለፍበት ፍጥነት ሊለያይ ይችላል። ሁለቱም ሶሊድ ናቸው እንደሚታወቀው፣ ነገር ግን የሚተላለፍበት ፍጥነት ሊለያይ ይችላል። ምክንያቱም ብረትና እንጨት አንድ አይነት ሶሊድ ስላልሆኑ የተለያየ አይነት ንጥረ ነገሮች ስለሆኑ በእነሱ ምክንያት ወይም ደግሞ በቦዲ ስትራክቸራቸው ደግሞ በተሰሩበት መዋቅር ምን ሊሆን ይችላል ማለት ነው የተለያየ ሊሆን ይችላል የሚለውን የሚያሳየን ነው የሚሆነው። አሁን ስፒድን በሶሊድ በሚያልፍበት ጊዜ በሊኩዊድና በጋዝ በሚያልፍበት ጊዜ ምን አይነት ፍጥነት አላቸው የሚሉትን የተወሰነ ኑሃው እንዲኖረን እዚህ ጋር ነው። ለምሳሌ በሶሊድ በሚያልፍበት ጊዜ ድምጹ የተፈጠረው እዚህ ጋር ቢሆንና እዚህ ዳር ላይ ያለ ሰው ለምሳሌ ነገር መስማት ቢፈልግ በምን ያክል ፍጥነት ይሰማዋል የሚለውን። ስለዚህ እንደምታዩት ነው ፍጥነቱ ይሄንን ይመስላል። ስለዚህ ካንድ ጫፍ ወደ ሌላኛው ጫፍ ድምጽ ለመተላለፍ በዚህ ያክል ፍጥነት መሄድ ይችላል። ሊኩዊድ በሚሆንበት ጊዜ ደግሞ እንደምታዩት ነው ፍጥነቱ ትንሽ ከሶሊድ ቀነስ ያደርጋል እንደምታዩት። ስለዚህ በሊኩዊድ በሚያልፍበት ጊዜ ድምጹ ትንሽ ቀነስ ያደርጋል ማለት ነው። ከዛ ደግሞ በጋዝ በመናይበት ጊዜ ግን ካያችሁት እዚችኛ ዳር ተነስቶ ዘግ ነው ዳር ላይ ለመድረስ በጣም ረጅም ጊዜ ይወስድበታል ማለት ነው። ስለዚህ በሶስቱም ንጥረ ነገሮች የተለያየ አይነት ፍጥነት እንዳለው የምናይበት ሁኔታ ነው የሚኖረው ማለት ነው። ስለዚህ እነዚህ ሶስት ስቴትስ ወይም ደግሞ ሁነት ይያልን የምንጠራቸው ነገሮች ሶሊድ ሲሆን ሊኩዊድ ሲሆን ጋዝ ሲሆን እንደምታያቸው እነዚህ ፓርቲክሎች ወይም ሞለኪዩል ይያልን የምንጠራቸው ነገሮች በሶሊድ ጊዜ ብዙ ፓርቲክሎች አንድ ላይ ተሰባስበው እናገኛቸዋለን። ስለዚህ ተሰባስበው ስለምናገኛቸው ድምጹ ከአንድ ቦታ ወደ አንድ ቦታ በቀላሉ መተላለፍ ይችላል ማለት ነው። ሊኩዊድ ላይ በሚሆንበት ጊዜ ግን እንደምታያቸው ነው ትንሽ የተራራቁ ናቸው። ስለዚህ የተራራቁ ስለሆነ ድምጹ በእነዚህ ቦታ ስለሆነ ማለፍ የሚኖርበት ስለዚህ ተወሰነ ጊዜ ይወስድበታል ማለት ነው። ጋዝ ላይ ስንመጣ ግን ሞለኪዩሎች በጣም ተራራቀው ስለሆነ የሚገኙት ስለዚህ ድምጽ ራሱ በእነዚህ ፓርቲክሎች አድርጎ አልፎ ዳር ላይ ለመድረስ ምን ይወስድበታል ማለት ነው ብዙ ጊዜ ይወስድበታል ማለት ነው። ስለዚህ እንዳጠቃላይ የድምጽ ፍጥነት በሶሊድ ጊዜ በጣም ከፍተኛ ይሆናል፣ በሊኩዊድ ጊዜ መካከለኛ ይሆናል፣ በጋዝ ጊዜ ግን ዝቅተኛ ይሆናል ማለት ነው ፍጥነቱ። ስለዚህ እንዳጠቃላይ እንደ መግቢያ ክፍል በሶስቱ ማቴሪያሎች ምን አይነት ነገር ይኖራል የሚለውን አይተናል። አሁን በቀጣይነት የምናየው ከእያንዳንዱ ያ ማለትም ከኤርም ወይም ደግሞ ጋዝ ከምንለው ስቴት ከዛ ሊኩዊድ ወይም ፈሳሽ ከምንለው ስቴት እና ሶሊድ ወይም ደግሞ ጠጣር እያልን ከምንጠራው ስቴት ውስጥ የተወሰኑት ማቴሪያሎች ለይተን እናወጣና የእነሱ ፍጥነት ምን ይመስላል የሚለው ነገር እናያለን ማለት ነው። ስለዚህ በዜሮ ዲግሪ ሴንቲግሬድ የሚኖራቸው ፍጥነት ምን ይመስላል ብለን ስናይ እንደተነጋገር ነው ጋዝ ከሆነ በቴምፕሬቸሩ በጣም አፌክት ስለሚደረግ 0 ዲግሪ ሴንቲግሬድ ላይ እና 50 ዲግሪ ሴንቲግሬድ ላይ ያለው ፍጥነቱ በጣም የተለያየ ነው የሚሆነው። ስለዚህ 0 ዲግሪ ሴንቲግሬድ ላይ የሁሉንም ማቴሪያል እንወስዳለን ማለት ነው። አሁን ይሄን በምናደርግበት ጊዜ አሁን ከጋዝ እዚህ ጋር እንደምታያቸው ናቸው ሞለኪዩሎች እዚህ ጋር ተሰጥተውናል። የጋዝ ሞለኪዩል እዚህ ጋር ያለ፣ የሊኩዊድ ማቴሪያል እዚህ ጋር አለ፣
የሶሊዱ ደግሞ እዚህ ጋር ተሰጥቶና ማለት ነው ስለዚህ ይሄንን ድምጽ በተለያዩ ማቴሪያሎች ውስጥ እንዲያልፉ በማድረግ የሚኖረውን ፍጥነት እንረዳለን ማለት ነው ስለዚህ የመጀመሪያው እዚህ ጋር እንደምታዩት ከሶስቱም ስቴት አንዳንድ ብንወስድ ኦክሲጅን ኦክሲጅን ለምሳሌ ስንት ነው የሚለን በአንድ ሰከንድ ውስጥ መጓዝ የሚችለው ስንት ነው የሚለን እዚህ ጋር እንደምታዩት 316 ሜትርን በአንድ ሰከንድ መጓዝ ይችላል ለናል ኦክሲጅን ላይ ከዛ ደግሞ ከሊኩዊድ ኤታኖልን ብንወስድ ኤታኖል ወይም ደግሞ የአልኮል አይነት ነው ይሄንን አልኮል ብንወስድ በአንድ ሰከንድ ውስጥ 1150 ሜትር መጓዝ ይችላል ነው የሚለን እንግዲህ አስቡት ልዩነታችን በደንብ ይዩት የላይኛው 316 ሜትር ብቻ ነው መጓዝ የሚችለው በአንድ ሰከንድ ይሄኛው ግን በአንድ ሰከንድ 1150 ሜትርን ይጓዛል ነው የሚለን ከሶሊድ ደግሞ አንድ ሌላ ብንወስድ ሊድ ወይም እርሳስ ይያልን የምንጠራው ማቴሪያል እዚህ ጋር ብታወጡት ሊድ ወይም እርሳስ ይያልን የምንጠራው ማቴሪያል በአንድ ሰከንድ ውስጥ ድምጽ ስንት ይጓዝበታል ማለት ነው 1948 ሜትር መጓዝ ይችላል ማለት ነው እንግዲህ በደም ተመለከታችሁ ልዩነታቸውን ይሄ ይወሰር ነው ከሶስቱ ማቴሪያሎች ያ ማለት ከሶስቱ ስቴት ልንለው እንችላለን ከሶስቱ ስቴት ከጋዝስ ከሊኩዊድስ እና ከሶሊድስ አንዳንድ ኤግዛምፕል ነው ይወሰር ነው ስለዚህ የነሱን ድምጽ እዚህ ጋር አንድ ኤክስፐሪመንት ብንሰራ አሁን ከዳር ዳር ያለውን ሜትር እዚህ ጋር እንደምታዩት ነው ከዚህኛው ጫፍ እስከዚህኛው ጫፍ ድረስ 2000 ሜትር ርቀት ቢኖር በእነዚህ ለምሳሌ የመጀመሪያው ኦክሲጅን ቢሆን በኦክሲጅን 2000 ሜትር ለመጓዝ ምን ያክል ጊዜ ይወስድበታል ከዛ ደግሞ ፈሳሽ ሞልተን ይሄ ለምሳሌ 2000 ሜትር ፈሳሽ ቢሆን ወይ ደግሞ ኤታኖል ቢሆን በዛው ውስጥ ለማለፍ ምን ያክል ይወስድበታል እንደዚሁም ደግሞ ሊድ የምንለው ሶሊድ ወይ ደግሞ ጣጣሪ የሆነ አካል ቢኖር በእነዚህ ስቴቶች ወይ ነው በእነዚህ ሶስት ንጥረ ነገሮች ሲያልፍ ምን አይነት ፍጥነት ይኖረዋል የሚለውን እናያለን ማለት ነው ስለዚህ አሁን ድምጹን እዩ እዚህ ጋር ሶ ሶስቱም ድምጽ እዚህ ጋር አሉን ይሄው አስጀመርናቸው ልክ እዩዋቸው የሶስቱንም ፍጥነት ጋዝ እንደምታዩት አሁን በአየር ሲተላለፍ በኦክሲጅን ሲተላለፍ በጣም ቀስ እያለ ነው የሚተላለፈው ይሄው እዩት ስለዚህ ይሄን ለመተላለፍ ምን ያክል ጊዜ ወሰደባቸው ብለን ብናይ አሁን ይሄን 2000 ሜትር ለመጓዝ ኦክሲጅን ኦልሞስት ወደ 6 ሰከንድ ወስዶበታል ነው ወደ 6 ሰከንድ ገደማ ወስዶበታል ከዚህ ዳር እስከዚህ ዳር ለመድረስ ማለት ነው ሁለተኛው ኤታኖል ጊዜስ ኤታኖል ደግሞ ከዚህኛው ጫፍ ተነስቶ እስከዚህኛው ጫፍ ያ ማለት 2000 ሜትር ለመጓዝ ወደ 2 ሰከንድ ገደማ ነው የሚወስድበት ነው የሚለው ወደ 2 ሰከንድ የሚጠጋ ጊዜ እንደሚወስድበት ያሳየናል ነገር ግን ድምጹ በሊድ በሚጓዝበት ጊዜ ነው በእርሳስ በሚጓዝበት ጊዜ እንደምታዩት በእያንዳንዱ ሰከንድ ወደ 2000 ሜትር የሚሆን ርቀት መሸፈን ይችላል ማለት ነው ስለዚህ እንደምታዩት ነው ፍጥነታቸውን 3 የ3ቱን ፍጥነት ተመልክቷቸው ከዚህኛው ጫፍ ተነስቶ እዚህኛው ጫፍ ጋር ለመድረስ ምን ያክል ፍጥነት እንዳላችሁ በደንብ መረዳት ትችላላችሁ ማለት ነው ስለዚህ ሌሎችንም ነገሮች በደንብ ማየት ብንችል እዚህ ላይ ለምሳሌ ጋዝ ብለን በመንጠራው ስቴት ውስጥ ኤር ወይም ደግሞ አየር የሚያልን የምንጠራኛ በተለምዶ በሱ ውስጥ ስንት መጓዝ ይችላል ነው የሚለው 331 ሜትር በአንድ ሰከንድ መጓዝ ይችላል which means ከኦክሲጅን የተሻለ ትንሽ ምን አለ ማለት ትንሽ ፍጥነቱ ጨመር ያደርጋል ማለት ነው በኦክሲጅን ከሚጓዘው ፍጥነት ይልቅ በአየር በሚሆንበት ሰዓት በሚጓዘው ትንሽ ጨመር ያደርግለታል ማለት ነው ስለዚህ በኤር ይሄን ይመስላል ሌላኛው ደግሞ ከሊኩዊድስ ውስጥ እንግባ ሊኩዊድስ ውስጥ አሁን እንደምታያቸው ኢታኖል ሜርኩሪ ዋተር እንዲሁ አሁን ዋተር ደግሞ በሁለት ተከፍሏል አንደኛው ዲስትልድ ዋተር ነው የተጣራ ውሃ ማለት ነው ዲስትልድ ዋተር ከሆነ የተጣራ ውሃ ነው የሚሆነው ሌላኛው ደግሞ ሲ ዋተር ወይም ደግሞ ያልተጣራ ወይም ደግሞ የባህር ውሃ ያልን የምንጠራው ሲሆን ደግሞ ፍጥነቱ ይለያያል ማለት ነው ስለዚህ እያንዳንዳቸውን ቁጥር እዚህ ጋር መውሰድ እንችላለን ስለዚህ በኤር ሲተላለፍ ብለና 331 ሜትር በሰከንድ ይሆናል ከሊኩዊድስ ውስጥ ግን በኢታኖል እንዳየነው ነው 1150 ሜትር በሰከንድ ነው የሚጓዘው ሜርኩሪ ወይም ባዙቃ ያል በሚንጠራው ፈሳሽ ደግሞ ስንት ይጓዛል ነው የሚለው 1438 ስለዚህ ከኢታኖል የተሻለ ፍጥነት አለው ማለት ነው በአንድ ሰከንድ ውስጥ 1438 ሜትር መጓዝ ይችላል ውሃ ደግሞ የተጣራ ውሃ ከሆነ 1410 ሜትር በሰከንድ የሆነ ፍጥነት ይኖረዋል ያልተጣራ ውሃ ወይም ደግሞ የባህር ውሃ ያልን የሚንጠራው ውሃ ከሆነ ደግሞ 1450 ሜትር በሰከንድ መጓዝ ይችላል ማለት ነው ስለዚህ የተጣራ ውሃ ካልተጣራ ውሃ ያነሰ ፍጥነት እንዳለው እዚህ ጋር መረዳት እንችላለን ማለት ነው እዚህ ጋር ያያየን ያለነው ነገር እንዳትሳሳቱ የድምጽ ፍጥነት ነው የድምጽ ፍጥነት በውሃ ውስጥ የድምጽ ፍጥነት በጋዝ ውስጥ የድምጽ ፍጥነት በሶሊድ ነገሮች ወይ ነው በጣጣር ነገሮች ውስጥ ምን ይመስላል የሚለው ነው የምናየው ከዛ ከሶሊድ ነገሮች ጋር ስንገባ እንደምታዩት ነው ሊድ አሁን ከዚህ ከተዘረዘሩት ውስጥ ሊድ ትንሽ ስፒር ነው ያለው ከሶስቱ ማለት ከኮፐር ከግላስና ከስቲል አንጻር ስናየው ማለት ነው ስለዚህ ሊድ 1948 ሜትርን በአንድ ሰከንድ መጓዝ ይችላል ኮፐር ወይ መዳብ ይያልን የምንጠራው ነገር ከሆነ ደግሞ እዩት 4998 ኦልሞስት ወደ 5000 ሜትር በሰከንድ መጓዝ ይችላል አስቡት እንግዲህ 5000 ሜትር ማለት 5 ኪሎ ሜትር ማለት አይደለም በአንድ ሰከንድ ውስጥ 5 ኪሎ ሜትር መጓዝ ይችላል ማለት ነው ፍጥነት በኮፐር ከሆነ የሚተላለፈው ማለት ነው
ስለዚህ ከፍተኛውን ፍጥነት መሆኑ በደንብ እንረዳለን ማለት ነው። ሌላኛው ደግሞ ግላስ ወይ መስታወት ወይ ብርጭቆ ያልን እንጠራው እንችላለን። በሱ ከሆነ ደግሞ ስንት ነው የሚለን? 5628 ሜትር በአንድ ሰከንድ ውስጥ መጓዝ ይችላል። እንግዲህ አስቡት ፍጥነቱ ምን ያክል እየጨመረ እንደሚሄድ። በተለይ ከአየር አንፃር የምታነጻጽሩት ከሆነ እነዚህ የሚጓዙ 300 ምናምን ሜትር ነው። ይሄኛው ግን የሚጓዘው ኦልሞስት ከ 5000 ሜትር በላይ ነው ማለት ነው። ስለዚህ ይሄ ማለት በደንብ እንድታስተውሉት ነው ልዩነታቸው ምን ያክል እንደሆነ። ድምጽ በተለያዩ ማቴሪያሎች ሲተላለፍ ምን ያክል ፍጥነት ሊኖረው እንደሚችል በደንብ ልዩነቱን እንድትረዱት ነው ማለት ነው። ሌላኛው ደግሞ ብረት ወይም ደግሞ ስቲል ይያልን በመንጠራው ማቴሪያል ሲተላለፍ ደግሞ 5948 ሜትር ያክል ይተላለፋል። ይሄ ኦልሞስት 6000 ሊገባ ነው ማለት ነው። አስቡት እንግዲህ ወደ 6000 ሜትር በአንድ ሰከንድ ውስጥ መተላለፍ ይችላል ማለት ነው። ያ ማቴሪያል ከስቲል የተሰራ ከሆነ ማለት ነው። ስለዚህ በደንብ አስተውሉ። ድምጽ የሚተላለፍባቸው የተለያዩ ነገሮች ኖሩ ይችላሉ። በዋናነት አሁን ከዚህ ከዘረዘርናቸው በጋዝ በሊኩድና በሶሊድ ስቴት ካየናቸው ውስጥ ግን አብዛኛውን ጊዜ በሶሊድ በሚተላለፍበት ጊዜ ከፍተኛውን ፍጥነት እንደሚኖረው፣ ከዚህም በተጨማሪ ደግሞ በሶሊድ ማቴሪያሎች እንደ ሞርስ በራሳቸው እንኳን ኮምፔር ብናደርጋቸው አንዱ ከአንዱ የተሻለ ድምጽ ማስተላለፍ ፍጥነት እንደሚኖረው በደንብ አይተናል ማለት ነው። ስለዚህ በዋናነት ድምጽ በተለያዩ ንጥረ ነገሮች ሲተላለፍ የተለያየ ፍጥነት እንደሚኖረው በደንብ አይተናል። ከዚህም በተጨማሪ ደግሞ በጋዝ ስቴት ያሉ ነገሮች ላይ ሲሆን ደግሞ ቴምፕሬቸሩ እየጨመረና እየቀነሰ ሲመጣ ስፒዱም በዛው ልክ እየጨመረና እየቀነሰ ይመጣል። በሊኩዊድና በሶሊድ ጊዜ ግን ብዙም በቴምፕሬቸር አፌክት አይደረግም። አፌክት የሚደረገው ከአንድ ሶሊድ ማቴሪያል ወደ ሌላ ሶሊድ ማቴሪያል የሚኖራቸው የቦዲ ስትራክቸራቸው ወይም ደግሞ የአካላቸው ስትራክቸር ወይም ደግሞ ቅርጻቸው ሊሆን ይችላል ማለት ነው። ስለዚህ በእነዚህ ነገሮች የተለያየ ነገር ሊሆን ይችላል እንጂ አብዛኛውን ጊዜ ድምጽ በሶሊድና በሊኩዊድ ጊዜ ብዙም በቴምፕሬቸር አፌክት እንደማይደረግ አይተናል። የተለያዩ ማቴሪያሎች ደግሞ ምን አይነት ፍጥነት ሊኖራቸው ይችላል የሚለውንም በደንብ አይተናል ማለት ነው። ስለዚህ ሰላም ቆዩ።